سلام تماريوش انديت ناتشو دكتور روبينيكا قلوب دوك اكادامي بزاريو ديسكشناتشن سلا اتوميك سبكترا ناورادلن كازبه فيت برابرو ديسكشناتشن سلا كوانتم تيوري سلا فوتو الكتريك افكت ان سلا دوال نيشار اوف لايت ديسكس ادرغنال سلازي بزاريو ديسكشناتشن سلا اتوميك سبكترا ناورادلن واتس اتوميك سبكترا ياتوميك سبكترا اينتوش مندناتشو مندنو طقماتشو سي ميلون ابران ديسكس ادرغالن سازي اتوميك سبكترا مندنا ذا سبكترم اوف الكترومغنيتيك راديشن هوناو الكترومغنيتيك راديشن ووتش قالو ادل سبكترم ك راديو ويف تنستن اسكا جاما ريدرس اسكا مني درس ك لوور انرجي ك لوست انرجي ودا هاير انرجي قالوت يا الكترومغنيتيك سبكترا ووتش وين دمو بتطام يتلايا ويف لينجز علاتشو يتلايا فريكوينسي يتلايا انرجي قالاتشو ويفوس مكاكل كنزي وست የተወሰኑት range of spectra way either emitted የሚሆኑ or ደግሞ absorbed የሚሆኑ during transition electron transit በመታረግበት ጊዜ ከአንድ energy level ወደ ሌላ energy ከlower ወደ higher ከhigher ወደ lower ስትሄድ ምን ማለት ነው ከground state ወይም ከነበረችበት stable ከሆነ ቦታ የሆነ energy ስታገኝ electron ምን ትሆናለች excited ትሆንና ወደ higher energy level ሄዳለች አይደለ በዛን ጊዜ አብዞርብ አድርጋ ነው ኢነርጂ ከዛ ደግሞ ያው አንስቴብል ተሆነና ደግሞ ያን አብዞርብ ያደረገችው ኢነርጂ ደግሞ ወደ ታች ስትወርድ ኢሚት አድርጋ ነው ወደ ታች የምትወርደው ያኔ ደግሞ ኢሚት ይሆናል ማለት ነው ኢነርጂ ስለዚህ በእነዚህ ትራንዚሽኖች ጊዜ ኢሚት ወይም ደግሞ አብዞርብ የሚደረገው የኤሌክትሮማግኔቲክ ሬዲየሽን ስፔክትራሞችን አቶሚክ ስፔክትራ እንላቸዋለን እሺ ስለዚህ ታይፕስ ኦፍ አቶሚክ ስፔክትራ ምንድናቸው continuous እና line spectrum ተብለው ለሁለት ይከፈላሉ broadly እዚህ ጋር የምታያቸው emission እና absorption አንድ ላይ እነዚህ line እንላቸዋለን ይሄ ደግሞ continuous spectra ነው ምን ማለት ነው ካልን አሁን ለምሳሌ light sunlight ምን ይችላል የሆነ white light ray ነው አይደለ ማንኛውም ray ከሶርሱ ተነስተው እየሄደ በነበረበት ጊዜ ከአንድ medium ወደ ሌላ medium ሲቀየር 3D ሪፍራክት ያደርጋል ማለት ቤንድ ያደርጋል ምን ማለት ነው አሁን ላይት በስፒድ ኦፍ ዌቭ በስፒድ ኦፍ ላይት ነው አይደለ የሚጓዝ የነበረው ኤሌክትሮማግኔቲክ ሬዲየሽንም እንደዛው ከዛ እንደዚህ ኤሌክትሮማግኔቲክ ሬዲየሽናቸው ከሜካኒካል ዌቭ ለየት የሚሉት ቫኪዩም ውስጥ ትራቭል ያደርጋሉ ሜካኒካል ዌቭ እንደነ ሳውንድ እና ዋተር ዌቭ ደግሞ ቫኪዩም ውስጥ ትራቭል አያደርጉም አይደለ? የኤሌክትሮማግኔቲክ ሬዲየሽን ከቫኪዩም ውስጥ ይጓዝ ቆይቶ የሆነ ሚዲየም ለምሳሌ ኤር ሌላ ሚዲየም ነው ወደ ኤር ሲሄድ ኦር ደግሞ ወደ ጋዝ ነገር ኦር ወደ ሶሊድ ወደ ሊኩዊድ በሚቀየርበት ጊዜ ምን ይሆናል? ቤንድ ያደርጋል። ለዚህ በጣም ቲፒካል ኤግዛምፕል ምንድነው? ቤታችሁ መሞከር ትችላላችሁ ብርጭቆ ውስጥ የሆነ ስትሮ ኦር ደግሞ እስክሪብቶ ከታችሁ ለዩነቱ ማይችላላችሁ አሁን ብርጭቆን እስከ ግማሽ ነገር አድርጋችሁ እስክሪብቶ ነው ስትሮን ብትከቱ አየር ላይ ያለው ምስልና ውሃ ውስጥ ያለው ምስል አንድ አይነት አይደለም ልክ ሚለያዩበት ፖይንት ካየር ወደ አሁን ይሄ ብርጭቆ ቢሆን እዚህ ድረስ ውሃው ቢሆን የሆነች ስትሮ ከተትኩኝ አየር ላይ የነበረው ምስልና ውሃው ላይ የምታዩት ምስል በጣም የተለያየ ነው የሚሆነው እሱ ቤታችሁ ቼክ ማድረግ ትችላላችሁ አሁን ምንድነው እዚጋ ኤር ላይ ነበር አሁን ሚዲየም ቀይሯል ሚዲየሙ ደግሞ ወተር ነው ስለዚህ ቤንድ ያደርጋል ማለት ነው አይደለ ስለዚህ ዋይት ላይትም እየተጓዘ በነበረ ነበር ከዛ ልክ እዚጋ ፕሪዝም ሲያገኝ ወይ ፕሪዝም እንለው ይሄ ግላስ ነገር ልክ ኤር ላይ ሲጓዝ ቆይቶ ልክ እዚች ጋር በሚያርፍበት ጊዜ ቤንድ ያደርግና ይሄ ዋይት ላይት ወደ ተለያዩ ዌቭሌንግዝ ወዳላቸው ላይቶች ይበተናል ማለት ነው ዋይት ላይት በውስጡ ሰባት እኛ ቪዚብል ከቪዚብል ላይቶች ውስጥ ሰባቱን ላይቶች ይዛል ከሬድ ተነስተን እስከ ቫዮሌት ድረስ ሬድ በጣም ከ ስፔክትራም ኤሌክትሮማግኔቲክ ሬዲየሽን ላይ ስናየው ሬድ በጣም ሎንገስት ዌቭሌንግዝ ነው ያለው አይደለ ከሌሎቹ ከዛ ደግሞ በጣም ሾርተስት ያለው ደግሞ ቫዮሌት ነው ስለዚህ ከነዚህ ውስጥ ማን ነው ቶሎ ቤንድ የሚያደርገው ሾርተስት ዌቭሌንግዝ ያለው ነው ስለዚህ ማን ነው ሱ ቫዮሌት
ከዛ ደግሞ ቀስ ብሎ መጨረሻ ላይ ቤንድ የሚያደርገው ደግሞ ማን ነው ሬድ ነው የሚሆነው ስለዚህ ዋይት ላይት መጣ ፕሪዝም ውስጥ ሲያልፍ ከዛ ቤንድ ማድረግ የሚጀምረው ሬድ ቀስ ብሎ ነው ከዛ መጀመሪያ ቫዮሌት ነው ያለ ይሄዳል ማለት ነው የላይት የቪዚብል ላይት ኦርደራቸው እንዴት ነው ከሎንገስት ዌቭሌንግስ ወደ ሾርተስት ስንሄድ ሮይ ጂ ቢኢቪ ብለን ያዝ ነው ማለት ነው ሬድ ኦሬንጅ የሎ ግሪን ብሉ ኢንዲጎ እና ቫዮሌት ስለዚህ ማን ነው ከነዚህ ውስጥ መጀመሪያ ቤንድ የሚያደርገው ቫዮሌት ከዛ ይቀጥላል ኢንዲጎ ከዛ ይቀጥላል ብሉ ግሪን እያለ ሾርተስት ዌቭሌንግስ ያለው መጀመሪያ ቤንድ ያደርጋል ከዛ ደግሞ መጨረሻ ላይ ሬድ ቤንድ ያደርጋል ማለት ነው ስለዚህ ልክ ሚዲየም ሲቀይሩ ይሄ በተለያየ ዌቭሌንግስ መሆናቸው የተለያየ ዌቭሌንግስ እንዳላቸው መሆኑ በተለያየ አንግል ቤንድ ማድረጋቸውን ይነግረናልና አሁን ለምሳሌ ሬንቦ ዝናብ በሚዘንብበት ጊዜ ሬንቦ ስናይ ኮንቲኒየስሊ እነዚህን ቀለማት እናያለን ማለት ነው እና ይሄ ኮንቲኒየስ ስፔክትራ እንለዋለን ኮንቲኒየስ ስፔክትራ ስንል ከሬድ ወደ ኦሬንጅ ከኦሬንጅ ወደ የሎ ከየሎ ወደ ግሪን ብሉ ኢንዲጎ ቫዮሌት ስንሄድ ሁሉም መስመራቸውን ጠብቀው ይመጣሉ በመሃላቸው ምንም አይነት መቆራረጥ የለም ሬድ ብለን ቀጥታ ኦሬንጅ ይመጣል እነዚህ ኮንቲኒየስ ስፔክትራ እንለዋለን ከዛ ኢሚሽን እና አብዞርፕሽን ስፔክትራ ደግሞ ላይን ስፔክትራ የምንልባቸውን ሪዝን ደግሞ ቀስ ብለን እኔ እሺ ከዛ በፊት ስለነዚህ ስፔክትራ ይሄ አብዞርፕሽን ስፔክትራ ያልኳችሁ ላይን ስፔክትራ እንደዚህ ስፔክትሮሜትሪ ያጠቃላይ ስፔክትሮሜትሪ ሜጀርመንቱ ነው የሚያጠናልን ሳይት የሚያጠናልን ፊልድ አቶሚክ ስፔክትሮስኮፒ እንለዋለን እና ለአተሞች ባይ ዘ ዌይ ይሄ አቶሚክ ስፔክትራ አተሞችን አንድ አይደንቲፋይ የምናደርግበት መንገድ ነው አሁን በጣም አንናውን የሆኑ ኤሌመንቶችን ለምሳሌ የተለያዩ አሁን ራዲዮ አክቲቭ የሆኑት እነ ራዲየም እነ ዩራኒየም ከሚነራላቸው ላይ የተገኙት አንድ በእንደዚህ በዚህ ሜትድ ነው ሌላ ደግሞ በጣም አሪፍ ኤግዛምፕል ማን መሰላችሁ ፀሐይ የተገነባችው ከሂሊየም እና ከሃይድሮጅን ነው እንዴት አወቅን ሂሊየም እና ሃይድሮጅን እንዴት ገነቧት ካልን ሂሊየም የታወቀው በስፔክትሮስኮፒ በዚህ በስፔክትሮስኮፒዎች ስፔክትሮስኮፒስት በሚያጠኑት በስፔክትሮስኮፒ ሜትር ነው እና ያው ፀሐይን ሄደን በጣም በዛ ሙቀት ቀጥታ ሄደን መቼስ ዲቴክት ማድረግ አንችልም አይደለ ስለዚህ ሂሊየም እንዳላት ያወቅ ነው አንድ በስፔክትሮስኮፒ ነው ማለት ነው ስለዚህ ይህንን አተሞችን አብዞርብ አድርገው ይሄ ኢሚት የሚያደርጉትን የሆነ ኢነርጂ ሰጣቸው እና አብዞርብ አድርገው መጨረሻ ላይ የሚወጣውን ላይት በማየት ስለ አተሙ ኤሌክትሮኒክ ስትራክቸር በደንብ ይነግረናል እና ያ ኤሌክትሮኒክ ስትራክቸር ዩኒክ ነው ለዛ አተም ሃይድሮጅን ስንል አንድ ኤሌክትሮን አንድ ፕሮቶን ያለው አይደለ አንድ ኤሌክትሮን ያለው ስናይ ደግሞ ወደ ሂሊየም ሁለተኛው ደግሞ ሁለት ኤሌክትሮን ያለው ስለዚህ ኤሌክትሮኒክ ስትራክቸራቸውን በደንብ ይነግረናል ማለት ነው እዚህ የሆነ ላይት እናሳልፋለን ኢነርጂ የተወሰኑ ዌቭሌንግዞች ያላቸውን ላይቶች አብዞርብ ያደርግና የሌሉትን ደግሞ ይቀሩትን ይለቃል ስለዚህ ያንን የአብዞርብ የተደረገው የቀረውን በማየት የአንድን አተም ኢሜጅ ይነግርናል ማለት ነው እሺ ቀጣይ እዚህ ቅድም ዲስከስ ያደረግነው ነው ዌን ዋይት ላይት ፓስስ ስሩ ግላስ ፕሪዝም በዚህ ክላስ ግላስ ፕሪዝም ውስጥ ሲያልፍ ኢት ስፕሊትስ ኢንቱ ስፔክትራም ኦፍ ካለርስ ስፔክትራም ኦፍ ካለሮቹ ኦርደሮቹ እንዴት ናቸው ቫዮሌት ኢንዲጎ ቫዮሌት መጀመሪያ ነው ቤንድ የሚያደርግ አይደል ኢንዲጎ ብሉ ግሪን የሎ ኦሬንጅ እና ሬድ በዚህ ኦርደር ቤንድ ያደርጋል ኤንድ ዚስ ፕሮሰስ ኦፍ ዋይት ላይት ስፕሊቲንግ ኢንቱ ኮንስቲቱዌንት ካለር ምን ይባላል ዲስፐርሽን እንለዋለን ዲስፐርሽን ኦፍ ዋይት ላይት እነዚህን ካለሮች ይሰጠናል ለዚህ ደግሞ ሪል ላይፍ ኤግዛምፕላችን ማን ነው? ሬንቦ ነው። እሺ? ሬንቦ ዝናብ ከዘነበ በኋላ ምናየው ሬንቦ በዚህ አንድ ካንድ ትራቭል ሲያደርግ ከነበረበት ስቴት ወደ ከኤር ወደ ሊኩዊድ አይደለ? ውሃ ያዘለ ሰማይ ነው አይደለ? የሚኖረን በድዊንግ በሬኒ ሲዝኖች ላይ ስለዚህ ይሄንን አንድ ካንድ ሚዲየም ወደ ሌላ ሚዲየም ሲቀየር ይሄን ዲስፐርሽን
እናያለ ማለት ነው። እዚጋ ኤር ጋ ትራቨርስ ያደርግ ቆይቶ ወደ ፕሪዝም ሲገባ ሌላ ሚዲየም ሲቀየር እነዚህን ቤንዲንጎች እናያለ። ይሄን ምን እንላለን? ዲስፐርሽን ኦፍ ዋይት ላይት። እሺ ስለ አብዞርፕሽን ስፔክትራ አሁን ከዚህ በፊትም ዲስከስ አድርገናል ዲስከሽናችን ላይ እና ማቴሪያል ኤኒ ማቴሪያል አብዞርብ ያደርጋል የተወሰነ ኢነርጂ የሆነ ላይት ፓስ ያደርግ የተወሰነ ዌቭሌንግዞችን አብዞርብ ያደርጋል። ከዛ በኋላ ደግሞ እነዚህ አብዞርብ ያደረጋቸው ከዛ የተረፉት ዲስፕሌይ በሚናደርጋቸው ጊዜ ጥቁር አብዞርብ ይሆኑ ጥቁር ጥቁር ይሆናሉ። እዚህ ጋር የምታያቸው ለምሳሌ ጥቁር ጥቁር ሆኖ ይቀሩት እዚህ ጋር በዚህ አተም አብዞርብ ይሆኑ ናቸው ማለት ነው። ስለዚህ የሆነ ሶርስ ላይት ሶርስ አለን በዚህ ማቴሪያል ውስጥ ሲያልፍ የተወሰነ ኢነርጂ አብዞርብ ሆነ የተወሰነ ዌቭሌንግዝ ያላቸው ኢነርጂዎች አብዞርብድ ሆኑ ከዛ የቀሩት በዚህ ፕሪዝም ውስጥ ሲያልፉ ይሄንን ምስል እናያለን። እነዚህ ጥቁር ጥቁር ሆኖ የሚያሳዩን እዚህ ጋር ኮንቲኒየስ አይደለም አይደል ሬድ ብለን ቀጣይ ከለሩ አልመጣም። ስለዚህ እነዚህ አብዞርብድ የሆኑትን ላይቶች ነው የሚነግረን ማለት ነው። ስለዚህ ኢሚሽን ስፔክትራ ሄ አብዞርፕሽን ስፔክትራ ነው ቀድሚያው ይሄኛው ዲስከስ ያደረግነው። ኢሚሽን ስፔክትራ ደግሞ አብዞርብ ያደረጋውን መልሶ በጣም ልክ አብዞርብ ሲያደርግ የሆነ ትልቅ ኢነርጂ ሌቭል ላይ ነው አይደለም የሆነው። ከዛ አንስቴብል ይሆንና የሆነች ኤሌክትሮን በአንስቴብል ትሆንና ያንን ኢነርጂ ስታገኝ ስቴቢሊቲ ያለው ማግኘት ኢሚት አድርጋው ያንን ኢነርጂ ትመለሳለች። ስለዚህ በዚህ ጊዜ ያን አብዞርብ የተደረገውን ኢነርጂ ኢሚት ያደርጋል። እዚህ ጋር የምታዩት ኢሚትድ የሆነው ነው የቅድሙ ፎቶግራፊክ ግልባጩ ማለት ነው። ቅድም አብዞርብ የተደረጉት እዛ ጋር ዲስፕሌይድ ሆኖ አይተናል። ከዛ ደግሞ ጥቁር ጥቁር የሆኑት ደግሞ እዚህ ጋር ቅድም አብዞርብ የሆኑት ናቸው ማለት ነው። ከዛ እዚህ ጋር ኢሚሽን ስፔክትራ የምንለው ይሄንን ነው። እሺ ስለዚህ አቶሚክ ስፔክትራ ስንል ወደ አቶሚክ ስፔክትራ ኦፍ ሃይድሮጅን ከማለፋችን በፊት አቶሚክ ስፔክትራ የምንለው በተወሰኑ ኤሌክትሮማግኔቲክ ሬዲዬሽን ሬንጅ ውስጥ ያሉትን የተለያየ ዌቭሌንግዝ ያላቸው የተለያየ ፍሪኩዌንሲ ያላቸው ዌቮችን በአይዘር ኢሚትድ ኦር አብዞርብድ ሆነው ዲስፕሌይድ ሲሆኑ ነው አይደለ? ይህ ለምን ሆነ? እንዴት ስፔክትራ ተፈጠረ? እንዴት በእነዚህ ሬንጅ ውስጥ እንዴት ተለያየ ካላችሁ ደግሞ አንድ የሚመጣው ኢነርጂ ሚዲየም ሲቀይር በተለያዩ ዌቭሌንግዝ ያላቸው የተለያየ ቤንዲንግስ ላይ የሚኖራቸው ላይት የተለያዩ ሰባት ከለር እናያለን ማለት ነው። እና ይህ ለምን ጠቀመን ካላችሁ ምን ብያቸዋለሁ? አተሞችን ኤሌክትሮኒክ ስትራክቸራቸው ለመናገር ነው። አሁን ለምሳሌ አንድ ሰው የአንድ ሰው ማንነት ለማወቅ ወይ ወንጀል ተሰርቶ ሊሆን ይችላል ወይ ደግሞ እኛ ማንነታችን ስናስመዘግብ ምንድን ነው የምናደርገው? አሻራ ነው አይደል የምንሰጠው? ያ አሻራችን የራሳችን ማንነት ነው የሚሆነው። አተሞችም ከተለያየ አተም አለ ከሃይድሮጅን ተነስተን 118 የሚደርሱ ኤሌመንቶች የኤሌመንት አተሞች አሉን አይደለ እዚህ ምድር ላይ። ስለዚህ እነዚህ 118ቱም ኤሌመንቶች የራሳቸው የሆነ ስፔክትር አላቸው። ይህም ልክ እንደ ፊንገር ፕሪንት እኛ እንደምንጠቀመው ፊንገር ፕሪንት ለአተሞች ይጠቅማል ማለት ነው። ቅድም እንዳልኳቸው ሳይንቲስቶች ስፔክትሮስኮፒስቶች ምን ያደርጋሉ? እነዚህን የአንድን አተም ለመለየት ምንድን ነው የሚያደርጉት? ይህንን ሜትድ በመጠቀም ያን የሆነ ላይት የሆነ ላይት የሆነ ማቴሪያል በመስጠት ምን ያህል የሚታደረገ ምን ያህል ዲስፕሌይድ ሆነ የሚለውን በማየት ያንን እንደ አይደንቲቲ ለአንድ አተም እንደ አይደንቲቲ ይጠቀሙበታል ማለት ነው። ስለዚህ አብዛኞቹ አተሞች ዲስከቨር የተደረጉት በዚህ መንገድ ነው። ይህንን ደግሞ ያጠናልን በንሰር የተባለ ሳይንቲስት ነው። ስለ አቶሚክ ስፔክትራ ኦፍ ሃይድሮጅን ስናወራ ደግሞ ካሉን ኤሌመንቶች ውስጥ አንድ ኤሌክትሮን አንድ ፕሮቶን ያለው በቃ ደ ሲምፕለስት አተም የምንለው የሃይድሮጅን አተም ነው። በጣም ሄቪየር በሆኑ ቁጥር በጨመሩ ትልቅ በሆኑ ቁጥር ማሳቸው ኤሌክትሮናቸው ፕሮቶናቸው በጣም ትልቅ በሆነ ቁጥር ነው በጣም ኮምፕሌክስ እየሆኑ ነው የሚሄደው። ስለዚህ ሲምፕለስት የሆነው ሃይድሮጅን እነዚህን ስፔክትራዎች አቶሚክ ስፔክትራ ኦፍ ሃይድሮጅን ደግሞ ዲስከስ እናድርግ። አቶሚክ ስፔክትራ ኦፍ ሃይድሮጅንን መጀመሪያ ያጠናልን ባልመር የተባለው ነው። እና ይሄ ባልመር የተባለው ሳይንቲስት ይሄ ባልመር ሲሪየስ የምንለው የሃይድሮጅን ኤሌክትሮን
ወደ ሁለተኛው ኢነርጂ ሌቭል ላይ ከተለያየ ከሶስተኛ ምን ይችላል ከአራተኛ ኢነርጂ ሌቭል ከአምስተኛ ከኢንፊኒቲ ተነስተ ወደ ሁለተኛው ኢነርጂ ሌቭል ላይ ስትደርስ ኢሚት የምታደርጋቸው ኤሌክትሮማግኔቲክ ሬዲየሽን ስፔክትራ ውስጥ የትኛው ነው ቪዚብል ሬንጅ ነው ይሄን በቃ ከእንደዚህ ከሃይድሮጅን ዋና ዋና ከምንላቸው ሲሪየሶች ውስጥ the only serious visible range ውስጥ ወይም visible wavelengths ውስጥ እነዚህ ከቀደም ከተቀሰቀሱት ሰባቶች ከለሮች ውስጥ የሚሆኑ ብቸኛው serious is Balmer series እሺ ናሽናል ኤግዛም ላይ ደግሞ ምን የሚል አግኝቼ ነበር ለዚህ unit ጥያቄ ሳዘጋጅላችሁ ስመርጥላችሁ ስለ Lehmann series እና ultraviolet rays indirectly ጥያቄ መጥቶ ነበር ምንድነው ከኢንፊኒቲ ተነስተው ወደ መጀመሪያው ኢነርጂ ሌቭል ሲመጣ ኤሌክትሮን ከሆነ በጣም ትልቅ ኢነርጂ ከነበረችበት ስቴት ወደ መጀመሪያው ወደ ፈርስት ኢነርጂ ሌቭል ስትመጣ ኢሚት የምታደርገው ኢነርጂ የሚኖረው ዌቭሌንግስ በአልትራቫዮሌት ሬንጅ ውስጥ ነው እና በአንድ በአልትራቫዮሌት ሬንጅ ውስጥ ነው እና ዘ ሃይስት ኢነርጂ የሚኖረው ለዛ ነው ከኢንፊኒት ተነስተን ወደ መጀመሪያው ሌማን ወደ መጀመሪያው ኢነርጂ ሌቭል ስንመጣ በጣም ትልቅ ኢነርጂ በጣም ደግሞ ሾርተስት ዌቭሌንግዝ እናገኛለን ስለዚህ በጣም ሾርተስት ዌቭሌንግዝ ነው እንደገና ደግሞ ትልቅ ኢነርጂ ነው ከአቶም ከኤሌክትሮማግኔቲክ ሬዲየሽኖች ውስጥ ደግሞ የትኛው ሬንጅ ውስጥ ነው የሚገኘው አልትራቫዮሌት ሬንጅ ውስጥ እንዳትረሳው እሺ እሺ ከተለያየ ኢነርጂ ሌቭል ወደ ሁለተኛው ስትሄድ ምን አይነት ዌቭሌንግዝ ያለው ወይ ምን አይነት ሬኖ ኢሚት የምታደርገው ባልመር ሲሪየስ ውስጥ እሱም ቪዚብል ሬንጅ ውስጥ ከዛ ደግሞ ፓስቸን ሲሪየስ አለ ፓስቸን ሲሪየስ ኒር ኢንፍራሬድ ማለት ነው ከኤሌክትሮማግኔቲክ ሬዲየሽኖች ውስጥ እዚህ ጋር አልትራቫዮሌት አለን visible range አለ እዚህ ጋር ከዛ infrared አለ infrared ውስጥ ሳይሆን near infrared የሆነ wavelengths emit ይደረጋል ከዚህ ከinfinity ከተለያየ energy ከአምስተኛ ከአስረኛ ከሃያ ቁጥር ያው infinite ነው አይደለ ከዛ ተነስተው ወደ ሶስተኛ energy level ስትመጣ past tense series እንለዋለን range ደግሞ ምን ጋር ነው የሚገኘው infrared near infrared ከዛ bracket የምንለው ደግሞ ሚድ ኢንፍራሬድ ጋር እናገኛታለን ከኢንፊኒቲ ተነስተ ወደ አራተኛው ኢነርጂ ሌቭል ጋር ሲደርስ ከዛ ደግሞ አምስተኛው ኢነርጂ ሌቭል ጋር ሲደርስ ደግሞ ፈንድ እንላለን ፋር ኢንፍራሬድ እዚህ ጋር ሰመራይዝ አድርጌ ጻፍላችሁ ስፔክትራም ኦፍ ኤሌክትሮማግኔቲክ ሬዲየሽን አለ ከራዲዮ ዌቭ ወደ ጋማ ሬ ራዲዮ ቫለን ማይክሮዌቭ ቫለን ኢንፍራሬድ አለን ከኢንፍራሬድ ቀጥለን ቪዚብል ሬንጅ አለ ከቪዚብል ሬንጅ አልትራ ቫዮሌት አለ ኤክስሬ አለ አይደለ ስለዚህ ቀደም ምን ብለናል አቶሚክ ስፔክትራን ዲፋይን ስናደርግ የሆነ ኤሌክትሮማግኔቲክ ሬዲየሽን ስፔክትራም ውስጥ ያለ ነው ሆኖ አይዘር ኢሚትድ በሚሆንበት ጊዜ ኦር ደግሞ አብዞርብድ በሚሆንበት ጊዜ የምናገኛቸው ሬንጆች ናቸው አይደለ ስለዚህ የሃይድሮጅንን አቶሚክ ስፔክትራ ስናይ ከተለያየ ኢነርጂ ሌቭል ተነስተን ወደ አንደኛ ወደ ሁለተኛ ወደ ሶስተኛ ወደ አራተኛ ወደ አምስተኛ ስታርፍ የተለያየ ከነዚህ ውስጥ የተለያየ ሬንጆችን ነው የምትነካው ማለት ነው ከኢንፊኒቲ ተነስተን ወይም ከሰባት ወይም ከስድስት ወይም ከአምስት ከየትኛውም ኢነርጂ ሌቭል መጣ ወደ አንደኛው ስታልፍ ምናልን ሌማን ሲሪየስ በምን አይነት ሬንጆች ውስጥ ነው የምናገኘው በኤሌክትሮማግኔቲክ ስፔክትራም ውስጥ አልትራቫዮሌት ከዛ ባልመር ሲሪየስ ደግሞ the only serious visible range ውስጥ የሚገኘው ብያቻለሁ እሷን በደንብ አስምሯት ስለዚህ ባልመር ሲሪየስ የምንለው ከተለያዩ ኢነርጂ ሌቭል higher energy level ከኢንፊኒቲ ከመቶ ከሃያ ምን ይቻል ከየትኛውም ኢነርጂ ሌቭል ተነስተ ሁለተኛው ኢነርጂ ሌቭል ጋር ስትደርስ ባልመር ሲሪየስ ይሆናል እሱም visible range ውስጥ እዚህ ውስጥ ይሆናል ማለት ነው ስለዚህ ይሄኛው
ليمان نو ايهنيو بالمر نو بالمر سيريس نو كذا دمو ك تلايو هاير انرجي ليفلوت ودا ثلاثهنيو بمستارفبت كده دمو من يتنياو يا الكترومغنيتيك سبيكترام است يتنياو نو متناكا ويم يتنياو ويف لينكس يالو نو ايميتد ميهونو نير انفراريد انفراريد أتأجب نير على شو زيكا مالن؟ زيكا باستن الناقين يالن. كذا ميد إنفراريد سيهون دمو مانو براكيت مندلو كا تلاقي هاير إنرجي ليفل ودا أراتن يوصل. زيكا براكيت ناقين يالن مالسنا. كذا فار إنفراريد كفان كا إنفراريد دمو راد قبلو من ناقينو فندم مندلو. كتلايو هاير انرجي ودا امستانيو انرجي ليفل بمتهيدبت كزي ويم ترانزيت بمتارغبت كزي يميتد يميونو رينجو نو معناتنا سلازي انزي ك من تمرايز ادرجلنا ك تلايي انرجي ليفل تنستا ودا اندنياو ستهيد تلقون هايست انرجي مناغنيو ازي غانو اسو الترا فايليت نو و ك راديو ويف سنستان ودا غاما ري سنمطا انرجي يچمره frequency يتأمره wavelengths دمو يك أنسا نيمت على الله زي shortest wavelengths النا دمو shortest wavelengths النا higher energy نميهونو مالسنا كالي كالي لو تو compares النا درك زي زي كا يان دان ناتو زي كا ياون ياون راتن summarize زي ما درك سألنا أهون كا إنيو يمجمرة energy نوالن كولتنيا ودان دنيا ك ثلاثة ودان دنيا كارات ودان كامس تدزي بمتيد بتكذي ليه ما سيرس؟ أهون نزجا يتسافوت ويف لينج زوجناتو من سمرز رجل لطول ك قلت ثانية إنرجي ودان دنيا إنرجي كم ستيدنا زجا خلاو إنرجي وري كسدس ثانية ودان دنيا إنرجي ليفل ست متى يثانية ربطة تمشي ويف لينج زالو كاسدست ودان دست مت عدل هذي كا هاير بتأم كفتنا كونا إنرجي ليفل وده تاتنا سي متى شورتست ويفلينجز ناقين يلا ما لسنا شيء جن هاير إنرجي دمو ينوران إنرجي نا ويفلينجز إنفرسلي بروبورشنال ناتشو الكوانتم تيوري اللي من ديسكاس عدل جنا إنرجي is directly proportional to frequency عدل يهي إنرجي ونا frequency on metagenangel proportionality constant demo Planck's constant yemenelat frequency malet demo speed of wave wave speed of light yemenelaw wavelength times frequency no adalla kazaw wavelength zilla magnet over frequency wavelength malet speed of light over frequency ስለዚ speed of light over frequency ብንል oh no sorry lambda ለማለት ወይ ነው frequency በfrequency ፋንታ ነው መንተካው frequency ለማለት over lambda ስለዚ እቺ ጋር over lambda ነው የምትሆነው ስለዚ energy እና lambda ወይ energy እና wavelength inversely proportional ነው የሚሆኑት energy እና frequency ደግሞ directly proportional እንደሆኑ quantum theory ላይ አተናል ስለዚ ከ higher energy with a lower energy state but am infinity corner level with the zinyo sitward highest energy and dum demo shortest wavelengths highest frequency no menagenyo malis no ezi ga demo ketelaye energy level wadet no yemetta yallo wede huletenyo adalle ke huletenyo wede andenyo simeta 656 ezi ga demo ke huletenyo wede andenyo simeta 122 ሁለቱን እንኳን ኮምፔር ብናደርግ ማን ነው ሃይስት ኢነርጂ ሃየር ኢነርጂ የሚኖረው ይሄኛው አይደለ ሾርተስት ዌቭሌንግዝ ሃየር ሃይስት ኢነርጂ ስለሆነ ማለት ኢንቨርስሊ ፕሮፖርሽናል ስለሆነ ስለዚህ ከተለያየ ኢነርጂ ሌቭል ወደ ሁለተኛው ስትመጣ ደግሞ ትራንዚተር ስታረግ ባልመር ሲሪየስ እንለዋለን ፓስቸን የምንለው ከተለያየ ሃየር ኢነርጂ ወደ ሶስተኛው ኢነርጂ ሌቭል ሲመጣ ነው ብራኬት እና ፈንድንም ደግሞ እንዲሁም አይተናል እዚህ ይሄኛው ዲስከስ ያደረግናቸው ናቸው መደጋገም ነው የሚሆነው ሌማን ሲሪየስ በአልትራ ቫዮሌት ሪጅን ላይ ነው የሚገኘው ብያቸዋለሁ
بالمر سيريس كونه دمو ودا ان هولتنيا انا يهي بالمر سيريس فيزيبل رينج است يمكن بتنيا سيريس نو معناتنو ماشي قطاي past tense series no past tense series demo weda sostenyaw energy level transit sitareg displayed emi hono no bracket emnelo demo weda aratenyaw energy level no mid infrared yal no fund emnelo demo yemeterashaw weda amstenyaw energy level emnelo no far infrared ust no menagenyo malzin selezi hin imesel neber discussion achin enezin atomic spectra of هيدروجين يعني ناتون وقت أي ديسكاس من هذا جو بور أتوميك موديل لي بس أفترض لي تقطعل زيكا أو ديسكاس كمن هذا جو توبيكا بتأمر يتشلونه وده زيام تشونه ديسكاس هذا كله تشو نانتا بور أتوميك موديل بمتانة ببت كذي وده زي ما تشو اللي فرار قاتو أبرا تشو ما بتشل الله تشو مالتنا سازيام مستون سيريسوت أتوميك سبيكترا أوف هيدروجين لي علوتن ليمان سيريس بالمر سيريس باستن سيريس براكيت انا فند سيريس يتنياو رينج لا اندالو ثلاثتو يمطرشاوچو انفراريد لا ميگنيوت بالمر كهونه الترا ما نو فيزيبل رينج لا ليه ما نمنلاو بتام هايست انرجي لا يالو وي ماينر هايست انرجي ايميت ميادرگلن ليه ما نمنلاو با الترا violet range ጥና የሚገኙት ማለት ነው ስለዚህ atomic spectra የምንለው የተለያዩ electromagnetic radiation ውስጥ ያሉ spectraዎች energy either absorbed or emitted በሚሆንበት ጊዜ displayed የሚሆኑትን አይተናል ስለ dispersion white light dispersion one ነው ደግሞ basic የሆነ concept ስለ atomic spectra ስናወራ dispersion of white light ነው አይደለ dispersion of white light ደግሞ እንዴት ተከሰተ ከአንድ medium ወደ ሌላ medium በሚቀየርበት ጊዜ ምን ያደርጋል ቤንድ ያደርጋል ሪፍራክት ያደርጋል እና ይሄንን ባህሪ በመጠቀም ይሄንን የዌቭ ፕሮፐርቲ በመጠቀም የተለያዩ የአተሞችን ኤሌክትሮኒክ ስትራክቸር ዲስከቨር ማድረግ ተችሏል የተለያዩ አተሞችን አይደንቲፋይ ማድረግ ተችሏል ስለዚህ ምን ሰመራይዝ አድርገናል ከዚህ አንድ ሁሉ ጊዜ ተመሳሳይ አተም ከሆኑ ተመሳሳይ የሆነ ስፔክትራ ላይን ስፔክትራ ነው የሚኖራቸው ሌላው ደግሞ በጣም ማሲቭ ቦኑ ቁጥር በጣም ሄቪየር ቦኑ ቁጥር ኮምፕሌክስ የሆነ ላይን ስፔክትራ ነው መናገኘው ማለት ነው ስለዚህ ይሄንን በመጠቀም ሳይንቲስቶች የተለያዩ አተሞችን ዲስከቨር እንዳደረጉ ልክ እኛ ሰዎች ፊንገርፕሪንት እንዳለን ሁሉ የአተሞች ፊንገርፕሪንታቸው ደግሞ ስፔክትራቸው እንደሆነ ዲስከስ አድርገናል ማለት ነው ይሄን በዲስከሽናችን ቪዲዮአችን ላይ ኮሜንት አስተያየት ካላችሁ ይሄን ቪዲዮ በአፕሊኬሽን መታየው ከሆነ ቴሌግራማችን ላይ በዩቲዩብ መታየው ከሆነ ደግሞ ታች ባለው ቦታ ላይ ኮሜንታችሁን አስተያየታችሁን አስቀምጡልኝ።